አሸባሪው ትህነግ በስልጣን ላይ ያለ ኢትዮጵያ ላይ የፈጸመው ቁስል ሳያገግም ስልጣኑን ከተነጠቀ ጀምሮ የፈጸማቸው የጭካኔ ድርጊቶች ለመግለጽ ቃላት ያጥረኛል ሲሉ የሰብአዊ መብት ተሟጋቹ ክቡር ዶክተር ኦባንግ ተናገሩ። ቡድኑ ተስፋ የቆረጠ በመሆኑ ምንም ከማድረግ ስለማይመለስ ሀገሩን የሚወድ ኢትዮጵያዊ ሁሉ በጋራ ሊቆምና ከነኩ ተግባሩ ሊያሰናብቶ ይገባሉም ሲሉ ተናግረዋል። ከበለጠ ታረቀ ጋር ቆይታ አድርገዋል። ያሸባሪው ትህነግ ጽንፍ የወጣ ሀገር ጠልነቱና ባንዳነቱ አንዱ ማሳያም አራጊ ፈጣሪ በነበረበት በዚያን ዘመን ኢትዮጵያ በስሟ እንዳትጠራ ሲያደርግ ኑሯል። ወንበር ላይ ያለ ስውር ሀገር የመብታትን ሰይጣናዊ እቅዱን ቀድሞ የተገነዘቡ ኢትዮጵያውያን መሪነት ቡድኑ ከስልጣኑ ሲወረወር ደግሞ የድብቅ ተልኮውን በአደባባይ አሳይቷል። ሀገር በማፍረስ እንቅስቃሴው ማነቆ ይሆንብኛል ያለውን መከላከያን ከረሸነ በኋላም በአማራ ህዝብና አጎራባች አካባቢዎችም ተመሳሳይ የጭካኔ ድርጊት እየፈጸመ ይገኛል። የሰብአዊ መብት ተሟጋቹ ክቡር ዶክተር ኦባንግ አሸባሪው ትህነግ ስልጣነ መንበሩ የርሱ በነበረበት በዚያን ጊዜ ኢትዮጵያውያን በስውር ተገለዋል፣ ለአካል ጉዳተኝነት ተዳርገዋል። ከአንድ ዓመት ጊዜ ወዲህ ደግሞ በግልጽ የፈጸማቸውን የሰብአዊ መብት ጥሰቶችና የጭካኔ ድርጊቶች ለመግለጽ ቃል ያጥረኛል ይላሉ። እዛ ጋር ውስጥ የነበረው ምን አይነት ክፉ ነገሮችን ሰምተ ነው? ከዛ በኋላ እንደማይካድራ በየቦታ የምቀጠሉ ነገሮችን አይተናል። ይሄ በቃል የምንዘራዘረው ነገር አይደለም። ይህን በቃ በጣም አስቃቂ የሆነ ነገሮች ነው የሰብአዊ መብት ጥሰቶች። ይሄ ደግሞ የተሰራ በሌላ ሰው አይደለም፣ አገር ዜጋ አይደለም፣ በራሳችን ሰዎች ነው። ባለፈው አንድ አመት ውስጥ የተደረገው ቃል የለም። የወታደሮቹ ብቻ አይደለም፣ ስንትና ስንቶች አማራ ክልል ስንት አማራ እናቶች፣ አባቶች፣ ልጆች፣ ህጻናቶች ታሪክ አንድ ቀን ይገልጻል። ወልመዚህ ሀውሬ አስራር ነው ዛ የተሰራው። አሸባሪው ትህነግ ተስፋ የቆረጠ ቡድን በመሆኑ ምንም ከማድረግ ስለማይመለስ ሀገሩን የሚወድ ኢትዮጵያዊ ሁሉ በጋራ ሊቆምና ከነኩይ ተግባሩ ሊያሰናብተው ይገባል ብለዋል። ተራ ሰው የሚገደሉ ሰው ስለ እንስሳ መገደሉ ተፈርደበታል፣ ስለ ሄሉ ስለ ቤቱ ማቃጠሉ ስለ ንብረቱ ማውደሙ ምንም ተራ ቢሆን ሀዛውንቶች እና ሽማግሌና ህጻናቶች የሚገደሉ ሰዎችን ስለ ንብረቱ ታስራለህ? ለኔ ሀው ሲምፕል ነገር ነው። እነኚህ ተስፋ ቆርጦታል ያሉበት ምንድነው? በአሁኑ ሰዓት የነም እኛ መሞት ወር ያለ ነገር እንዳይኖር ማለት ነው። አሁን ለምሳሌ አክሱም ይሄው ጋር ኮማንድ ፖስት ኮማንድ ኖርዘን ኮማንድ ሴንተርስ አታክ ሳይደረግ በፊት እዛ ጋር እኮ ፎቶ አለ የአክሱም ኤርፖርቱ እንዴት ወደሙት። ስለ ነገ ቢያስቡ ኖሮ የኤርፖርት የሚጠቀመው እኮ እንደሱ ነው። መንግስትም ተማንም ታ ይሄ እኮ በቃ ወላጆቹ ምንድነው ዲስትራክሽኑ ነው። መረበ ውስብስቡ ትህነግ በኢትዮጵያ የትኛውም አካባቢ የጥፋት ተልኮ አስፈጻሚዎችን ያሰማራ በመሆኑ ሁሉም አካባቢውን በንቃት መከታተልና መጠበቅ እንደሚገባም ተገልጿል።